በስንፍናው ህይወቱን አተረፈ። ጥናስጥልን እንደምላችኋል የራማ ሚዲያ ነው። ግሪካዊው አንቶኒዮስ ማርፍሎፖስ በሊያየር ማረፊያ 2 ደቂቃ ዘግይቶ በመድረሱ ከጉዞ ተስተጋግሏል ህይወቱንም አትርፈዋል። ያየር መንገዱ ሰራተኞች ማርፈዶ ወደ ናይሮቢ መጓዝ እንደማይችል ከይቅርታ ጋር ይነግሩታል። እርሱም በርትቶ ይለምናቸዋል እንዲያስገቡትም ይማጸናል። ይሁን እንጂ አውሮፕላኑ የበረራ ዝግጅቱን አጠናቆ በሩ መዘጋቱን ነግረውት ይመለሱታል። አንቶኒዮስም በአዘደባብ ተሞልቶ ጉዞ በመሰረዙ ቁጣውን እየተነጫነጨ በመግለጽ ላይ ያለ የጸጥታ ሰራተኛው ወደሱ ቀረብ ብሎ በማረጋጋት ይልቁንም መዘግየቱና ከናይሮቢ በመቅረቱ ህይወቱን ማትረፍ መቻሉ ይነግረዋል። እንኳንም አተረፈ ይሏል። አንቶኒዮስ ሊሳፈርበት የነበረው ቦይንግ 302 አውሮፕላን ከቦሌ ኤርፖርት ተነስቶ መዳረሻው ናይሮቢ ኬንያ አድርጎ ከቦሌ ለበረራ ከተነሳ በ6 ደቂቃዎች በኋላ ቢሾፍቱ ላይ ተከስክሶ ነበር። አንቶኒዮስ በድንጋዜ ተውጦ ወነተም እድለኛ መሆኑን በፌስቡክ ገጹ ላይ ደስታውን ከነመሳፍራት ጌቱ ጋር ይፋ አድርጎታል። ይህንንም የተለያዩ ዓለም አቀፍ ሚዲያዎች በሰፊው እየዘገቡት ይገኛሉ። አንቶኒዮስ በራምባ ያመልጦ ኖሮ በአውሮፕላኑ አደጋ የታቸውን ካጡ መንገደኞች አንዱ ይሆን ነበር። 150ኛው ተሳፋሪ ለመሆን ነበር እቅዱ። እድለኛው አንቶኒዮስ እኛም እንኳን አተረፈ ብለናል። የዓለም ሀገራት ዓለም አቀፍ ተቋማት መሪዎች በኢትዮጵያ አየር መንገድ አውሮፕላን አደጋ በጠፋው ሰው ህይወት ማዘናቸውን በመግለጽ ላይ ይገኛሉ። መሪዎቹ ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 7378 ማክስ አውሮፕላን በትላንትናው ዕለት ተከስክሶ የ157 ሰዎች ህይወት ማለፉን ተከትሎ ነው ሀዘናቸውን በመግለጽ ላይ የሚገኙት። የአውሮፕላን አደጋው በመድረሱ ዜና ተከትሎ በርካታ የዓለም ሀገራት ህዝቦች፣ የሀገራት መሪዎች፣ የዓለም አቀፍ ተቋማት መሪዎች በተለያዩ የማህበራዊ ትስስር ድረገጾች አማካኝነት የተሰማቸውን ሀዘን እየገለጹ ነው። ሀዘናቸውን ከገለጹት ውስጥም እንደ አውሮፓውያን አቆጣጠር በ1996 በኮምሮስ በተከሰከሰ የአውሮፕላን አደጋ ታዋቂ የፎቶ ጋዜጠኛ የሆኑት መሐመድ ሙአሚን የተባሉት የአባቱን ያጣው ሰሊም አሚን አንዱ ነው። አባቴን በአውሮፕላን አደጋ ያጣው ጊዜ አስታውሳለሁ ያለው ሰሊሙን፣ ሆኖም ግን አደጋው የጠንካራው የኢትዮጵያ አየር መንገድ ጥፋት አልነበረም፣ በወቅቱ በተደረገበት ጠለፋ ነው አነጋጋሪ አደጋ ያጋጠመው ብሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ግሬዝም በተከሰከሰ አውሮፕላን ውስጥ በናይሮቢ በሚካሄደው የተመድ አካባቢ ኮንፈረንስ ላይ ለመሳተፍ ሲጓዙ የነበሩ የተባበሩት መንግስታት ድርጅት ስራ ባልደረቦች እንደነበሩ አረጋግጠዋል። የተመድ ዋና ጸሐፊ አንቶኒ ጉተሬስ በአውሮፕላኑ አደጋው የተሰማቸውን ጥልቅ ሀዘን በመግለጽ ጉዳት ለደረሰባቸው ቤተሰቦችም መጽናናትን ተመኝተዋል። የተመድ የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊም በአውሮፕላን ውስጥ የተቋሙ ሰራተኞች እንደነበሩ በማረጋጋት በአደጋው የተሰማቸውንም ሀዘን ገልጸዋል። በተመሳሳይ የተመድ የስደተኞች ጉዳይ ከፍተኛ ኮሚሽነር ፊሊፖ ግራንድ የተቋሙ ሰራተኞች በአውሮፕላኑ ተሳፍሮ እንደነበርና ቁጥራቸውንም ለመለየት እየተሰራ ነው ያሉ ሲሆን የተሰማቸውንም ሀዘን ገልጸዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ሞ በደረሰው የአውሮፕላን አደጋ የተሰማቸውን ሀዘን የገለጹ ሲሆን ጉዳት ለደረሰባቸው ቤተሰቦችም መጽናናትን ተመኝተዋል። በአደጋው በርካታ ዜጎቿን ያጣችው ካናዳ ጠቅላይ ሚኒስትር ጀስቲን ትሩዶም በትዊተር ገጻቸው ላይ በአደጋው ያጣቸውን ላጡ ካናዳውያንና ሌሎች ሀገር ዜጎች የተሰማቸውንም ሀዘን ገልጸዋል። በአውሮፕላን አደጋው ያጣቸውን ላጡ ካናዳውያንና ሌሎች ሀገራት ዜጎች ወዳጅ ዘመዶቻቸውንም መጽናናትን ተመኝተዋል። የፈረንሳይ መንግስትም በአውሮፕላን አደጋው የ8 ዜጎች ህይወት ማለፉን ተከትሎ የሟቾች ቤተሰብ የማሳወቅ ስራን እየሰራ መሆኑንና በአደጋው ዙሪያ ምርመራ መጀመሩንም አስታውቋል። ይህን ተከትሎም የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በአውሮፕላን አደጋው የታቸው ላጡ ዜጎቻቸውና ሌሎች የሀገራቸው መሪዎች የተሰማቸውን ሀዘን ገልጸዋል። በአደጋው ጉዳት ለደረሰባቸው ዜጎችም መጽናናትን የተመኙ ሲሆን ፕሬዝዳንት ማክሮን የፈረንሳይ መንግስት ከኢትዮጵያና ከኬንያ ጎን መሆኑንም አስታውቋል። መቀመጫቸውን አዲስ አበባ ያደረጉ የተለያዩ ሀገራት ኤምባሲዎች ሰንደቅ ዓላማቸውን ዝቅ በማድረግ የተሰማቸውን ሀዘን እየገለጹ ነው። በትላንትናው ዕለት ከአዲስ አበባ ናይሮቢ ሲበር የነበረና ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 737 አውሮፕላን ተከስክሶ የ157 ሰዎች ህይወት ማለፉ ይታወቃል። ይህን ተከትሎ የአዲስ አበባ የሚገኙ የተለያየ ሀገሮች ኤምባሲዎች
ሰንደቅ ዓላማቸውን ዝቅ በማድረግ ሀዘናቸውን በመግለጽ ላይ ይገኛሉ። በኢትዮጵያ የካናዳ ኤምባሲ በደረሰው ድንገተኛ አደጋ የተሰማውን ጥልቅ ሀዘን በመግለጽ ህይወታቸውን ላጡ የካናዳና የሌሎች ሀገር ዜጎች ቤተሰቦች፣ ወዳጆችና ዘመዶች መጽናናት መመኘት አስፈላጊውን ትብብርና እርዳታን ለማድረግ ዝግጁ መሆኑን ማስታወቋል። ከዚህም ባለፈ ኤምባሲው የሀገሩን ሰንደቅ ዓላማን ዝቅ በማድረግ ሀዘኑንም በመግለጽ ላይ ይገኛል። በኢትዮጵያ የብሪታንያ ኤምባሲ በበኩሉ በተከሰተው አደጋ በደረሰው ድንገተኛ አደጋ የተሰማውን ጥልቅ ሀዘን በመግለጽ ህይወታቸውን ላጡ ቤተሰቦችና ወዳጆች ዘመዶች መጽናናትን መመኘቱ የሀገሪቱን ሰንደቅ ዓላማ ዝቅ አድርጎ እንዲሰቀል አድርጓል። በአሜሪካ፣ ኢትዮጵያ፣ ጀርመን፣ እስራኤል፣ ሩሲያ፣ ስዊድን፣ ህንድና የተለያዩ ሀገር ኤምባሲዎች በደረሰው አደጋ የተሰማቸውን ጥልቅ ሀዘን በመግለጽ በአደጋዎቹ ላጡ ዜጎች ቤተሰቦችና ዘመዶች በሙሉ መጽናናትን ተመኝተዋል። በተመሳሳይ ዜና የተባበሩት መንግስታት ድርጅት መስሪያ ቤቶች በደረሰው አደጋ የተሰማቸውን ሀዘን በመግለጽ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ አድርገዋል። የኢትዮጵያ አየር መንገድ ቦይንግ 737-8 ማክስ የተሰኙ አውሮፕላኖቹን ከበረራ አገልግሎት እንዲወጡ መወሰኑን አስታወቀ። የኢትዮጵያ አየር መንገድ በዛሬው ዕለት ባወጣው መግለጫ ነው አውሮፕላኖቹ ላልተወሰነ ጊዜ ከበረራ ማስወጣቱን ያስታወቀው። አየር መንገዱም ከዚህ ውሳኔ ላይ ደረሰው በትላንትናው ዕለት ቦይንግ 737-8 ማክስ በበረራ ቁጥር ET302 የደረሰበትን የመከስከስ አደጋ ተከትሎ መሆኑን ማስታወቋል። በዚሁ መሰረት የአደጋው መንስኤ ተጣርቶ እስኪታወቅ ድረስ ለመንገደኞች ደህንነትና ጥንቃቄ ሲባል ቦይንግ 737-8 ማክስ የተሰኙ አውሮፕላኖች በሙሉ ከዛሬ ጀምሮ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኑን ገልጿል። አየር መንገዱ ቦይንግ 737-8 ማክስ የተሰኙ 5 አውሮፕላኖች ያሉት ሲሆን በትላንትናው ዕለት የተከሰከሰው ከአራት ወራት በፊት የተረከበው 4ኛ አውሮፕላኑ ነበር። በተመሳሳይ ዜና ቻይና በሀገሯ የሚገኙ ቦይንግ 737-8 ማክስ የተሰኙ አውሮፕላኖቿን ሙሉ ለሙሉ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኗም ተነግሯል። የቻይናው የአቪዬሽን ተቆጣጣሪ ባለስልጣን የቻይና አየር መንገድ ቦይንግ 737-8 ማክስ የተሰኙ አውሮፕላኖችን ለበረራ መጠቀም እንዲያቆሙም አስታውቋል። ቦይንግ 737-8 ማክስ የተሰኙ አውሮፕላን ባለፉት 5 ወራት የመከስከስ አደጋ ሲያጋጥመው የትናንቱ ለሁለተኛ ጊዜ ነው። ከ5 ወራት በፊት ላዮን ኤር የተሰኘ የኢንዶኔዥያ አየር መንገድ ንብረት የሆነው ተመሳሳይ ሞዴል አውሮፕላን ለበረራ በተነሳ በደቂቃዎች ውስጥ ተከስክሶ የ189 ሰዎች ህይወት ማለፉ የሚታወስ ነው። ራማ ሚዲያ በዚህ አደጋ ህይወታቸውን ላጡ ወዳጅ ዘመዶች፣ ቤተሰቦችና ለመላው የኢትዮጵያ ህዝብ መጽናናትን ይመኛል። ይህ ራማ ሚዲያ ነው።